ጤና ይስጥልን ክብራትና ክብራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የስፖርት ንታኔ ሰዓት ላይ እንገኛለን። ዛሬ ሁለት እንግዶችን ስቱዲዮ ጋብዘን ባነሳነው ርዕሰ ጉዳይ ላይ እየተወያየን ቆይታ እናደርጋለን። የክለብ ደጋፊዎች ለክለባቸው ውጤታማነት የጀርባ አጥንቱ ነው፣ ውጤት እንዲመጣ በማድረግ በኩል ያላቸው ሚና ምንድን ነው የሚለውን በስፋት እንዳስሳለን። ይህን ርዕሰ ጉዳይ ወደ እናንተ ለማድረስ ደግሞ ሁለት የደጋፊ ማህበር ፕሬዚዳንቶችን ስቱዲዮ ድረስ ጋብዘንላቸዋል። አቶ ጥላሁን ስንቴ የባህር ዳር ከነማ ደጋፊዎች ማህበር ፕሬዚዳንትና አቶ ባንታየው ታምር የፋሲል ከነማ ደጋፊዎች ማህበር ፕሬዚዳንት ስቱዲዮ ተገኝተዋል። ፕሮግራሙን እየተከታተላችሁ ቆይታ እንድታደርጉ ጋብዘናቸዋል። የፕሮግራሙ አዘጋጅና አቅራቢ መልሰው ጥበቡ ከመላው ስቱዲዮ ሙያተኞች ጋር በመሆን ቆይታ እናደርጋለን። አብራችሁን ቆዩ። እንግዶቼ እንኳን ደህና መጣችሁ። እሺ፣ እናመሰግናለን። እንግዲህ ያው በኢትዮጵያ ፕሪሚየር ሊግ ውስጥ አሁን በኢትዮጵያ ቤትኪንግ ፕሪሚየር ሊግ ውስጥ ደማቅና በርከት ያሉ ደጋፊዎች ካሏቸው የሀገራችን ክለቦች መካከል ፋሲልና ባህር ዳር ከነማ በቀዳሚነት ይጠቀሳሉ። እንግዲህ የጣናው ሞገዶቹና አጼዎቹ እንግዲህ እንደ ስማቸው ደማቅ፣ ሁለቱም ጥሩ ደጋፊ፣ ለክለቦቻቸው ጠንካራ የጀርባ አጥንት የሆኑ እንደሆኑ እናውቃለን። ባለፉት 4-5 ዓመታት በተመሳሳይ ትልቅ ኢምፓክት በሀገራችን እግር ኳስ ላይም ያሳደሩትን መልካም ተጽዕኖ እናውቃለን እና ምናልባት እንዲሁ ከዚህ ከውጤታማነት እናስቀድምና ሌሎች ሀሳቦች ይኖራሉ። እስኪ ምንድን ነው ደጋፊዎች ያላቸውን ሮል በየተራ እናንሳ። ጥላሁን ካንተ ልጀምር። አመሰግናለሁ። እንግዲህ እግር ኳስ ያለ ደጋፊ ምንም ነው እና ያለ ደጋፊ የምታደርጋቸው እያንዳንዱ ነገሮች የራሱ የሆነ ኢምፓክት አላቸው ብዬ ነው የማስበው። ደጋፊዎች ያላቸው ሮል በጣም ሰፊ ነው፣ ዘርፈ ብዙ ነው። ምክንያቱም ፋይናንሻል ሳፖርቲንግ አለ፣ የጉልበት ሳፖርቲንግ አለ፣ የድጋፍ የራሱ የስቴዲየም ድባብ ድጋፍ አለ እና በጣም ጠንከር ያለ እንትና ያላቸው ብዬ ነው የማስበው እኔ። ይህን ስል ሁሉም ክለቦች ጋር የሌለ ነገር እኛ ጋር አለ ብዬ አስባለሁ። ምክንያቱም ባህር ዳር ከነማ እንደ ባህር ዳር ከነማ ለኢትዮጵያ እግር ኳስ ከነባሮቹ በተሻለ በአደጋገፍ ስርዓት ሜዳ ውስጥ በምታያቸው ነገሮች ለሚዲያ ግባትም አንጻር በጣም ትልቅ ኢንፍሉዌንስ ፈጥሯል ብዬ አስባለሁ እና ደጋፊ ትልቅ ነገር ነው ለአንድ ክለብ። ጥሩ ባንታየው። ያው አመሰግናለሁ። ደጋፊ የግድ ነው፣ ምንም ጥያቄ የለውም። የስፖርቱ አንዱ ትልቁ የደጋፊው የስቴዲየም ድባብ ነው። ከተጫዋችም አንስቶ እስከ ፋይናንሻል ገቢ ጨምሮ የደጋፊ ድባብ ውጤታማነት ለማምጣት ትልቁ ሚና የደጋፊዎች ስቴዲየም ውስጥ ገብቶ ክለባቸውን በሚመስል ነገር የሚሰራው ላይ ስቴዲየም ትልቅ ነገር ስለሆነ ይህን አጠናክረን እንሄድበታለን ማለት ነው። ጥሩ። እንግዲህ ያው በተግባርም እናንተ ታውቁታላችሁ እና ደጋፊዎቹ እንደው ውጤትን በመለወጥ አሁን ብዙ ጊዜ ይነሳል፣ የጊዮርጊስ ደጋፊዎች ቡና 90 ደቂቃ ይደግፋሉ፣ ውጤቱ ምንም ይሁን ምን ስለ ውጤቱ ጉዳይ አይሰጣቸውም፣ ከጀርባ ያለውን ነገር እያዩ ብቻ ክለቦቻቸውን ያበረታታሉ ይባላል። ይሄ ነገር በፋሲልና በባህር ዳር ባለፉት ጥቂት ዓመታትም ተመልክተናል። አሁን የመደገፍ ባህሉ ከስነ ምግባርም ጋር ታጅቦ አብሮ እየመጣ ነው እና ምን ያህል እየጠቀመ ነው፣ ክለቦቹን ምን ያህል እየጠቀመ ነው የሚለው እስኪ በዲቴል እንየው። ደጋፊ ባለመኖሩ አሁን የባለፈው ዓመት ሁለት ውድድሮች ያለፈው ዓመት ውድድር ዘንድሮ ምናልባት ፋሲልና ጊዮርጊስ እስካደረጉት ጨዋታ ድረስ ወይም ፋሲልና ባህር ዳር ከተማ እስካደረጉት ጨዋታ ድረስ ተመልካች አለ ለማለት ችግር ነበረ፣ በነበረው የኮቪድ ፕሮቶኮል ክልከላ ምክንያት በኮሮና ቫይረስ ወረርሽኝ። ከዚህ አንጻር እንደው ያለፉት የሁለት ዓመታት ጉዞ ኢምፓክት አሳድሯል በጨዋታዎች ላይ የሚለውን ነገር ምን ያህል ክለቦቹ ተጠቀሙ ተጎዱ የሚለውን በግልጽ ለመለየት ማለት ነው። ያለ ደጋፊ የምታደርጋቸው ጨዋታዎች በጣም ብዙ ዋጋ ያስከፍለዋል ከውጤትም አንጻር። ምክንያቱም ወቅት ያመጣው ነገር ነው። ይሄ ጊዜው ያመጣውና አጋጣሚ ሆኖ ከኮቪድ ጋር ተያይዞ በዚህ ስቴዲየም ነበር ውድድሮች ይደረጉ የነበረ እና ከድባብ አንጻር ያው ደጋፊ የሌለው ነገር ዝም ብለህ ምንም በሌለበት ገደል ውስጥ እንደመጮህ ነው። ሰው አይደርስልህም እና ብትጮህ
ይሄንን ይሄ የሆነበት ትልቁ ምክንያት ምንድነው? ያው በሽታውም ስለመጣ የበሽታ ማስገዳጅነት ስለሆነ ነው። ነገር ግን ደጋፊ ኑሮ ስትጫወትና ደጋፊ ሳይኖር ስትጫወት የተጫዋቾችንም ተነሳሽነት የሚጨምረው በባዶ ስቴዲየም ከምትጫወት ይልቅ ድጋፊ ባለበት ነገር ብትጫወት የተሻለ ውጤታማ ትሆናለ። እግር ኳስ ያለዛ ባዶ ምንም አስፈላጊም ስላልሆነ ማለት ነው። ከስነ ምግባር ጋር ተያይዞ የተነሳው ነገር ያው እኛ ሀገር እግር ኳስ ገና ዳዴ እያለ ያለ ነገር ነው። ሰው ውጤትና ውጤትን ብቻ ታርጌት አድርጎ ነው የሚንቀሳቀሰው። ውጤት ካልመጣልህ ያው እንዳስፈላጊነቱ ልትሰደብም ትችላለህ፣ ልትንገራገርም ትችላለህ፣ ብላ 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 ብዙ ምክንያቶች መደርደር እንችላለን። ለምን ይሄ የሆነ? ያው ውጤት ስትናፍቅ በሰለጠነው ዓለም የምታየው ነገር ስካውቶች አሉ፣ ሜዳ ውስጥ ያሉ ደጋፊ 90 ደቂቃ ሙሉ ወደ ደጋፊ ዙሮ ነው። ስካውቶቹ ደጋፊውን ብቻ ነው ኮንትሮል የሚያደርጉት። ስሜታቸውን ገርተው ነው ይህን ነገር እያደረጉ ያሉት። ወደኛ ሀገር ስትመጣ ግን ውጤቱንና ውጤቱን ብቻ ነው። ይሄ ምንድን ነው? አልሸነፍም ባይነት መንፈሱ ነው ውስጥ ያለውና የሚመጣውን ነገር ሉዝ የምታደርግባቸውን ነገሮች የመቀበል እንት ሞራሊቲህ ትንሽ ወረድ ያለ ነው። ያ የሆነበት ምክንያት ያው እንደነገርኩ ነው፣ ሽንፈትን ካለመውደዳችን ይሄ ደግሞ አስተዳደጋችንም ጭምር ስለሆነ ነው። ስታድግ ተሸንፈ ከመጣህ ቤት እንኳን የሚሰጠህ ነገር አለና ያንን ካለመቀበል የመጣ ነገር ነው። ስፖርቱን ከመጥላት ወይም ደግሞ ለምን ተሸነፉ ከሚል የመጣ ነገር ስላልሆነ ማለት ነው። ይሄ በጊዜ ሂደት የሚስተካከሉ ነገሮች ይኖራሉ ብዬ አስባለሁ። በስልጣኔ የቀስ እያደረግ እያግባባ ሎቢ እያደረግ እንደገና ምንድን ናቸው ስቴዲየም ውስጥ ሊያስቀጡን የሚችሉ ነገሮች ምን ናቸው፣ ምን ብናረግ ነው ውጤቱ ክለቡን ውጤታማ የምናረገው የሚለውን ነገር ዲቴል ደጋፊው ጋር መነጋገር አለብህ። ይህን ደግሞ የምታደርገው ምንድን ነው? ተከታታይ ስልጠናዎቹን እያሰጠህ ተከታታይ ልምዶቹን የሜዳ ውስጥ ድባቦቹን እያሳየ ሰጠር ነገ ከነገ በኋላ የሚስተካከል ነገር ነው። በዚህ በኩል የኛ ደጋፊዎች አይታሙ። ጥሩ። ምናልባት ባለፈው አመት ፋሲል ሻምፒዮን ነበረ። ሻምፒዮን በሆነበት ጊዜ ወይም የውድድሩ የዋንጫ አሸናፊ በሆነበት አመት ብዙ ደጋፊዎቹ ተገኝተዋል፣ አልተገኙም ማለት ይቻላል በተደረጉት ከተሞች ላይ። ከዛ በኋላ በዚህ አመትም ፋሲል ያው ሁለተኛ ሆኖ እየቀጠለ ነው እና ደጋፊዎችን ባለማግኘቱ የተጎዳው የተጠቀመው ነገር ምንድን ነው እንዳንተ የገመገማችሁት ያስተዋላችሁት? እሺ፣ እውነት ለመናገር እግር ኳሱ ያለ ደጋፊ ምንም ነው ማለት ይቻላል። ምክንያቱም አሁን ላብነት ያክል እንኳን የጊዮርጊስን ጨዋታ አይተነዋል። የጊዮርጊስን ጨዋታ አይተነዋል። ያ የጊዮርጊስ ጨዋታ ያየንበት የስቴዲየም ድባብ የሚገርም ነበረ። ይሄ ማለት በስቴዲየም ውስጥ ገብቶ በደጋፊና ያለ ደጋፊ አልባ ልዩነቶችን እኛም አይተናቸዋል። ነገር ግን ከስፖርታዊ ጨዋነት በመነሳት የሚታዩ ነገሮች አሉ። ያ ደግሞ ቅድም ጥሌ እንዳለው በተለያዩ ስልጠናዎችና በጋራ በመስራት በመወያየት የደጋፊዎችን የተሻለ ነገር ለማድረግ ጠንክረን እንሰራለን ብዬ አስባለሁ እንጂ ባለፉት ሁለት ዓመታት ፋሲል ማግኘት የነበረበትን የደጋፊውን ጥሩ ጥቅም አላገኘም ማለት ይቻላል። በኮቪድ ምክንያት ይሄንን አላገኘ ነው። ጥሩ። ምናልባት ከባህር ዳርና ከፋሲል ደጋፊዎች ካለው ቅርርብ፣ ወንድማማችነት፣ አንድነት፣ አንዱ ለአንዱ የመተሳሰብ የመቆርቆር አንጻር የነበረው ሂደት ወንድማማችነት በብዙ ድባቦች የሚገረም ነው፣ የሚያስደንቅ ነው። ፋሲል ሲመጣ አጼዎቹ ተብሎ ሞዛይክ ተሰርቶ ይጠብቀዋል። እዚህ የጣናው ሞገድ ሲሄድም በተመሳሳይ ከፋሲል ደጋፊዎች ተመሳሳይ ዌልካሚንግ የሚደረግለትን ጊዜ እናስታውሳለን። እና ይሄ አንድነት አሁንስ እንዴት እየቀጠለ ነው? አንዳንድ ጊዜ ሜዳ ላይ የሚታዩ ነገሮችንም ያው ከስሩ ማጥፋትም ስለሚያስፈልግ ነው ይህን እንደ ሀሳብ ያነሳሁት። እና እንደው በዚህ ረገድ እግር ኳስ የራሱ አቅም አለው፣ እነዛን ሰዎች የማነሳሳት የማገናኘት፣ ግን በመሀል የሚመጣውን ክፍተት ደግሞ በማጥፋት ያለውንም አንድነት በማስተባበር ምን ይመስላል? እናንተ ምን አያችሁ? ምንስ እየተሰራ ነው አንድነት ላይ የሚለውን ነገር ደግሞ እስኪ እንቀጥል። ጥሬ እሺ፣ ምንድን ነው ያው የኳስ ስሜቱ እንዲጠፋ አልፈልግም። አንድነት ሲባል አዎ፣ ያው ተቀናቃኝነቱ በምንም ታምር እንዲቆም አልፈልግም። ይሄ የኔ ፐርሰናል እንትን ነው። በአብዛኛውም ደጋፊም ያን ይፈልጓል ብዬ አስባለሁ። ከዛ ውጭ ግን ስፖርቱ በራሱ ወንድማማችነትን መፍጠር ነው።
ታርጌቱ። ለምሳሌ የትኛውም ሀገር ላይ የኛ ደጋፊዎች ሲሄዱ በየቦታው አዳማም ሲሄዱ፣ ድሬዳዋም ሲሄዱ፣ አዋሳም ሲሄዱ፣ አዲስ አበባም ሲሄዱ በጣም ብዙ ልጆች ጋር ኮሚኒኬት ያደርጋሉ፣ የተቃራኒ ክለብ ደጋፊዎች ጋር ማለት ነው። ይሄ ነው የሚፈለገው። እኛ የምናስበው ወንድማማችነትን የምንፈጥር ከሆነ ስፖርቱን ነው ልንጠቀምበት የምንችለው። ሶ ያንን ነገር ለማድረግ ከምን ይጠበቃል የሚለውን ነገር ደግሞ ዲቴል መነጋገር ስለሚያስፈልግ ማለት ነው። አንዳንዴ ክለቦች በሰጡ ልክ የምትሰጠው አለ፣ ከሰጡህን በላይ ደግሞ የምታደርግላቸው ነገሮች ይኖራሉ ለሚመጡ ደጋፊዎች። ለምሳሌ ፋሲል ከነማ ጋር ከዚህ በፊት ሱፐር ሊግ ላይ እያለን የነበረን ሞቲቬሽን በጣም የሚገርም በጣም ደስ የሚል ፍቅር የተሞላበት ኢቨን ደጋፊዎቹ በራሳቸው ግማሽ ግማሽ ማሊያ ለብሶ እንኳን የሚለብሱ ግማሽ በአንድ ቲሸርት ላይ የፋሲልና የባህር ዳር ከነማ ተደርጎ የተለበሰበትም ወቅት ነበረ። ከዚህ ጋር ተያይዞ አንዳንድ ምናልባት የስፖርቱ ትርጉም ያልገባቸው ሰዎች ሊኖሩ ይችላሉ። የሰው ፍላጎት የተለያየ ስለሚሆን ማለት ነው። እነዛን ሰዎች በደንብ አዌርድ አድርጎ ያለውን ነገር ያለንን መስተጋብር፣ ምክንያቱም ባህር ዳር ከነማ ሁለተኛ ሜዳ አስመዝግብ ይባላል፣ ፋሲል ጎንደርን ነው ሊያስመዘግብ የሚችለው። የፋሲል ከነማም እንደዛው ባህር ዳርን ነው ሊያስመዘግብ የሚችለው። ከዚህ በኋላ ደግሞ በዚህ መንገድ የሚቀጥል የማይቀጥል ከሆነ ሊጉ ከዲኤስቲቪ ጋር ተያይዞ ያለው ነገር ስላለ ምናልባት ፋሲል ከነማም እዚህ ነው ሊጫወት የሚችለው። ዳትስ ዋይ ጊዮርጊስ ጋር በነበረው ነገር የእኛ ልጆች የነበረውን ነገር አይታችኋል። እንግዲህ ሜዳችን አይደለም ገብተን መመልከት ካልሆነ በስተቀር የእኛ ማንዴት የለንም። ነገር ግን ከትኬት ቆረጠው ጀምሮ እስከ ደጋፊው እስከሚገባበት ስቴዲየም ውስጥ እስካለው ድባብ ምን እንደተደረገ አይተናል። ምን ስንት ሲሰሩ እንደነበረ ከውጤቱም በኋላ ደግሞ ማታ ተቃቅፎ በጋራ ደግሞ አብሮ ደግሞ ሻይ ቡና ሲባባሉበት የነበረ ነገር አለ። ይሄ አሁን አንዳንድ ሰው የራሱን ኢንተረስት ለማራመድ ለሚፈልገው ነገር የተደረገ ነገር ካልሆነ በስተቀር በደጋፊዎቻችን መካከል እንዲሁ ምናልባት ካወራ ነው ካነሳ ነው በደንብ ብናወረው መልካም ይመስለኛል። ያው ምክንያቱም እዚህ ላይ ብንማር እኛ የምናነሳው ሀሳብ በቀጥታ ደጋፊው ጋር ወይም ከደጋፊው ጀርባ ሆኖ ሌላ ተንኮል ለሚሰራውም ሰው ማሳያም ስለሚሆን ማለት ነው። እና ያ ሁሉ ሺህ ህዝብ ወጥቶ በሺዎች የሚቆጠር ደጋፊ አይ ቲንክ እስከ 60 ሺህ በግምት የሚደርስ ደጋፊ እንደነበረ እናስታውሳለን። በዚህ ጨዋታ ባለፉት ሁለት ዓመታት ውስጥ ለመጀመሪያ ጊዜ ያየነው ትልቅ ድባብ ነው። እና በመሀል ግን አልፎ አልፎ የሆነ ሁለቱን ለማጋጨት የተለያየ ሀሳብ ያንጸባርቁ የነበሩ ሰዎች ነበሩ። ደጋፊው ግን ያንን አልሰማም። ይሄ ነው ትልቁ አስተማሪነቱ ለሌላው የሚሆነው። ተቃቅፎን ወጥቶ ያምሽቷል እስከ ስንት ሰዓት? እኛ እናንተን ቼክ ባረግንበት ጊዜ አብራችሁ ነበራችሁ በትክክል እየተከታተላችኋቸው። እና ያን ነገር ነው በደንብ እንድናብራረው የምንፈልገው። እሱ ምንድን ነው ማለት ቅድም እንደነገርኩ ነው፣ የተለየ ነገር አይኖረው። ብዙ ጊዜ አይኖቻችን የሚያዩት ትንሿን ነገር ነው፣ ትንሿን መጥፎ ነገር ይዘን ስለምንሄድ ነው። የሁሉም ሰው ፍላጎት ደግሞ አንድ ነው ብለን አናስብም። ከዚህ አንጻር ስታስበው እኛ መልካሙን ነገር ነው እኛ የምናየው። ምናልባት ሶሻል ሚዲያን እየተጠቀመ ሊሆን ይችላል፣ ወይም ደግሞ ስቴዲየሞቹን እየተጠቀመ ሊሆን ይችላል። የራሱን አጀንዳ የሚያራምድ ብዙ ሰው ሊኖር ይችላል፣ ምክንያቱም የሰው ፍላጎት ስለሚለያይ ማለት ነው። ነገር ግን እንደ ብዙሃኑ ስናየው ድሮ የነበረው ነገር ምናልባት አሁን ውድድሩ በተመልካች መሀል ስለሆነና ባህር ዳር ስለመጣ እንጂ በእርግጠኛነት በየሜዳችን ቢሆን ኖሮ ይህን ባህር ዳር ላይ ያየውን ድባብ ጎንደር ላይ የማታይበት ምንም አይነት መንገድ የለም። ምክንያቱም እኛ ከፋሲል ጋር በተጫወትንበት ጨዋታ ባለሜዳ ፋሲል ስለነበረ ማለት ነው። ይህን ደጋፊ ይዘህ ሄደህ እዛ ነው አድርገህ የምትመጣው። ግን በመሀል ደግሞ ከአንድ ቤትም እኮ ምንድን ነው አባቶቻችን እኮ እንትን ይላሉ አይደል፣ ከእንቁላል መሀል አንድ ይገማል ይላሉ። ልክ እንደዛው ሁሉ ከብዙሃኑ ከብዙ ሺህ ምናልባት 60 ሺህ ህዝብ ተገብቶ ከሆነ ከ60 ሺህ አንድ ሰው በሚናገረው ንግግር ሁለት ሶስት እያለ የተወሰኑ ሰዎች ሊናገሩ ይችላሉ። ነገር ግን ማጆሪቲው እንደዛ ነው ወይ ነው ፖይንቱ። ወንድማማች የሚባለው ነገር ያው እንደ ጉርብትና አብሮ እንደኖረ ሰው እንደ አንድ ማህበረሰብ እንደ አንድ ባህል ተናጋሪ አክባሪ እንደ አንድ ቋንቋ ተናጋሪ ሆነ ወንድማማች የምትለው ስሜት ይኖራል። በሰዋዊ እንትን በኳስ ደግሞ የሚያጋጠመ ደግሞ ተቀናቃኝነቱ እንዳለ ሆኖ ከኳስ በኋላ ያለው ነገር ነው ወንድማማችነት የሚያሰርጸው ብዬ ነው የማስበው። እኔ ሜዳ ውስጥ ያለው ኮምፒቲሽን እንዳለ ነው። እንዲቀንስም እንዲቀዘቅዝም አልፈልግም። ይሄ እግር ኳሱንም እሱ ነው ከፍ የሚያደርገው ብዬ ስለማስብ ማለት ነው። ነገር ግን ከዛ በኋላ ወጥተህ አብረህ የምታደርጋቸው ነገር አብረህ ሴሌብሬት የምታደርጋቸው ነገሮች አብረህ ሻይ ቦታ የምትላቸው ነገሮች ትልቅ ጎል ለእኔ እነሱ ናቸው። ግን
አለመታደል ሆነና ወደኛ ከየስትመጣ ትንሽ የቁንጽል ነገር ተዘነ ያቺን ነገር ነው ምታጦዛት። ምክንያቱም በሰዓቱ ሜዳ ውስጥ የሚያየናቸው ምልክቶች ስለነበሩ ማለት ነው። ግን ስፖርቱ ያው ወንድማማችነት ነውና መጨረሻ ላይ የሆነውን ነገር አይተናል። ያው አብሮ አምሽተው አብሮ ተዝናንተው ጧቸው ተባብለው እንደውም 3 4 ቀን ሁሉ የቆዩ ልጆች ነበሩ። አንድም ጎንደር ተመለሰን ብሎ ማለት ነው። በጣም በብዙ ደጋፊዎች እዚህ ቆይተው ከረቆይተው ነው ሄዱ። ከአራት ከአምስት ቀን ያላነሰ ማለት ነው። ይሄ ፍቅር ስለሰጣቸው የቆዩት ነገር ነው። ምክንያቱም አንደኛ የከተማውን ኢኮኖሚካሊ እንቅስቃሴም ራሱ እንዲያደርግልን የምትፈልገው ቱሪዝሙን የምንፈልገው ለዛ አይደለም። ሰው መጥቶ ያለውን ነገር አፍስሶ እንዲሄድ ነው ቱሪዝሙን የምንፈልገው። አሁንም እግር ኳሱም ደግሞ ያንን ነገር እንዲያደርግ ነው የምንፈልገው። የአንድ ክለብ ደጋፊ መጥቶ አንድ ቀን ጌሟን አይቶ ትናንት መጥቶ ዛሬ ጌሟን አይቶ ነገ እንዲሄድ አይደለም የምንፈልገው። አራት አምስት ቀን ቆይቶ ደግሞ ሌላውን ደግሞ ኢኮኖሚውንም እንዲያንቀሳቅስልን ስለምንፈልግ ማለት ነው። ጥሩ ባንታዩ እስኪ በዚህ መልካም ጥሌ ብዙ ነገር ገልጾታል። ትልቁ ነገር ምንድነው? የደርቢነት ስሜቱ እንዲጠፋ አንፈልግም። በአማረ ስቴዲየም ውስጥ ለየት ባለ ሁለቶችም ክለብ ደጋፊዎቻቸውን በአማረ በተዋበ ነገር የደርቢነት ስሜቱ እንዲኖር እንፈልጋለን። ከዛ ውጭ ግን የተለያዩ ነገሮች ካሉ ከዚህ በፊት እኛ ቀድመን ሰርተንበታል። ይሄን ለማለት ደጋፊዎች በተለያዩ ቦታ ሲሄዱ የራሳቸውን ፋሲልን ብቻ በሚመስል ነገር በየአዋሳም በተለያየ ቦታ ሲሄዱ የሚያምር ድባብ እያሳዩ ክለባቸውን ለመደገፍ ዝግጁ ናቸው። ነገር ግን አሁን በወንድማማችነት ምንም ጥያቄ የለውም። ይሄ 90 ደቂቃ ነው። 90 ደቂቃ ኳሳችን ያለን፣ ከዛ ውጭ ግን ወንድማማችነትን ምንም እንትን የሚለው ነገር የለም። ስለዚህ በዚህ ላይ የግድ ሙሉ ኃላፊነት ከኛ ከደጋፊው ፊት የተመረጥነው አመራሮች ይሄን የበለጠ መስራት አለብን። ምክንያቱም አንተ በውስጥህ የምትመራው ከኋላ ያለ ደጋፊ በአንተ አይዲያ መሄድ አለበት፣ አንተ በምትሰጠው መሄድ። ከዛ የተለየ ነገር ካየን ደግሞ የማስተማርና አብሮ በጋራ ከኳስ ውጭ ያልሆኑ ነገሮችን እንዳይሄዱ በተቻለ መጠን የሁለቱ አመራር የተገናኘን ስራዎችን ቀጣይነትም የምንሰራ መሆኑ ይሄ ሊሰመርበት ይገባል ብዬ አስባለሁ። አዎ፣ አሁን እንግዲህ ደጋፊዎችን ስናነሳና ለክለቦች ያላቸውን ውጤታማነት አስተዋጽኦ ስንዳስስ በተጨባጭ ነው። አሁን ለምሳሌ እንደ ጣናው ሞገድ ወይም ባህር ዳር ከነማ በዚህ ሰዓት ከሚፈልገው ውጤታማነት አንጻር ደጋፊዎች ምን አይነት ካራክተር ቢኖራቸው ጥሩ ነው የሚለውን ቢታይ ደስ ይለኛል። አንደኛ ሜዳ ውስጥ ገብተው እንደ 12ኛ ተጫዋች ሆነው ክለቡ ውጤታማ ሆኖ መቀጠል አለበት። ይሄ ውጤታማነት በባህር ዳር ብቻ አይደለም፣ የፋሲልም ደጋፊዎች ቢሆኑ ይህንን ማድረግ አለባቸው። ለዋንጫ ፉክክር ይጫወታሉ። ከዚህ አንጻር ደጋፊዎቹ የሚጠበቅባቸው ነገር ምንድን ነው የሚለውን እስኪ እንየው። ደጋፊዎቻችን ብዙ ነገር ይጠበቅባቸዋል፣ እውነት ለመናገር ምክንያቱም በሰዓት መወቃቀሱ መተቻቸቱ አይደለም የሚጠቅመን፣ ለኛ የቡድኑ ውጤት ነው የሚያሳስበን። ሶ ያ የሚያሳስበን ከሆነ ከኛ የሚጠበቅ ምንድን ነው የሚለውን ነገር መስራት ያስፈልጋል ብዬ አስባለሁ። ምክንያቱም መወቃቀሱ ትናንት ላጣነው ውጤት አልጠቀመንም። ከትናንት በፊት አጠናል፣ ትናንትም አጠናል። ያ የሆነበት ምክንያት በመሀላችን ያለው የመወቃቀሱም የመተቻቸቱም ነገር ስላለ ነው። በሰዓት ግን አይደለም ደጋፊዎቻችን ላይ ያለው ስሜት። ምክንያቱም የሊግ ካምፓኒው የራሱን ህግጋት አውጥቷል። ክለቦች ተስማምተው ያጸደቁት ህግ አለ። ማን ምን ይደረጋል፣ ማን ምን ይቀጣል፣ በምን መንገድ በምን አግባብስ ሊቀጣ ይችላል የሚለውን ነገር ከዚህ አንጻር ባለፉት ሁለት ጨዋታዎች ተቀጠናል። እኛ ያው በፋሲሎችም እንደተቀጡት ሁሉ ሌሎችም ክለቦች እንደተቀጡት ተጫዋቾችም አሰልጣኞችም ብዙዎች ተቀጥተዋል። በሊግ ካምፓኒ ቅጣቱ መልካም ነው፣ ምክንያቱም የስቴዲየም ድባቡን ወደ አንድ ነገር ያመጣዋል ብዬ ስለማስብ ማለት። ነገር ግን ክለብን በሚጎዳ መንገድ ሲሆን ደግሞ ትንሽ መጥፎ ባክግራውንድ የሚኖረዋል እና እኛ ጋር ያለው ነገር ምንድን ነው? ያው የባህር ዳር ከነማ ደጋፊዎች ይታወቃሉ። የትኛውም ክለብ መጥቶ በጨዋታ በልጦ ሲያሸንፍህ አጨብጭበው ነው የሚሸኙ። የትኛውም ዳኛ መጥቶ ጥሩ ዳኝነት አሳይቶ ሲወጣ ተጨብጭቦለት ነው የሚወጣ። ይሄ የሚደረገው ባህር ዳርና ባህር ዳር ብቻ ነው። ሌላ ሜዳ ላይ ምን እንደሚደረጉ ስለምናውቅ ማለት ነው።
አሁን ያው የውጤት መራው ስላለ መጀመሪያ የተበቀነው ነገር ስለነበረ ከዛ ጋር ተነስተው ሰውነንና እንደ ሰውነት ደግሞ ስሜት ትንሽ ይጓዳል። ያ ነገር የተወሰኑ ልጆችን ወደ አላስፈላጊ ነገር ወደ መሰዳደ ወደ ምናምን ወስዶታል። አሁን ላይ ያለው ስሜት ግን ያደለ አሁን ላይ ያለው ክለቡን ምን እንዳደርግለት ነው ውጤት ሊያመጣ የሚችለው ልጆችን ምን እናደርግላቸው ይሄ በካምፓቸው ባደረፉበት ሆቴልም ትሬኒንግ በሚያርጉበትም ሰው አሁን ብትል ምታገኛቸው ደጋፊዎችን ልጆችን ሞቲቬት ሲያደርጉ ነው ዝግጅት ያደረጉ ነው በቃ ያሸናፊነት ስነ ልቦናውን ለመመለስ መደረግ ያለበት ነገር በሙሉ እኛም እንደ ደጋፊ ማህበር ማድረግ ያለ የጠየቁንን ነገር ያዘጋጀንላቸው ነው። እነሱም ደግሞ ለመደገፍ 90 ደቂቃ ለመጮህ ሙሉ ጊዜያቸውን ሰጥተው እንትን ለማለት ተዘጋጅተው እየጠበቁ ነው ያሉትና እዚህ ዋሪያ ያሸናፊነት ስነ ልቦናው ይመለሳል ብዬ ተስፋ አድርጋለሁ። ጥሩ እንግዲህ ባንታየው ፋሲል ያው እንደ ባህር ዳር ባይሆንም የውጤት ማጣት ውስጥ ነበር አሰልጣኝ እስከ ማሰናበትም የደረሰው በዛ ምክንያት እንደሆነ ይታወቃልና ምናልባት ቲጋና ከመጣ በኋላ ፋሲል ወደ ዋንጫ ፉክክሩ ገብቷል። አሁን ያለበትም ሁኔታ ጥሩ ነውና ደጋፊዎች ሮላቸው እንዴት ነበር? አሁንስ በዋንጫ ፉክክሩ እንዲቀጥል ምንድነው መደረግ ያለበት? ቁጣቶች አሉ ባህር ዳርም ፋሲል ላይም ቁጣቶች አሉ። ያው አንዳንዴ መቼም ፍጹም ላይ ተጠበቅ ይችላልና ግን መደረግ ያለበት ቀጣይ ምንድነው? እርግጥ እንዳለ የቅጣቱን እኛ ያየንበት መንገድ ምንድነው ሙሉ ስቴዲየም ድባብ ያኔ የጊዮርጊስ ጨዋታ በጣም የሚያምር ነበር። ደጋፊዎቻችን የተጫወቱት ሚና ቀላል አልነበረም ልዩ ነበር ሜዳ ውስጥ ያለው ነገር። ከዛ ውጪ ግን ያው አወዳዳሪ አካል ያየበት ደግሞ የራሱ አለው ቅጣት ያንን ትቀበላለህ። ከዛ ውጪ ግን እኛ አሁን ወደ ዋንጫ ምንሄድበት መንገድ አለ። ያንን መንገድ ምንድነው ቀሪ ጨዋታዎችን ፍጹም ሰላም በሆነ በስፖርታዊ ጨዋነት ምክንያቱም ይሄ ቅጣት ያስተምረናል ብለን እናስባለን መማሪያ ማንቂያም ሊሆን ይሆናል። ከዛ በተጨማሪ ግን ቀሪዎችን ጨዋታ በጣም ፍጹም ሰላም በሆነ ከተጫዋቾቻችን ጎን ሆነን ቀሪውን ጨዋታ በማየት የሚመጣውን ውጤት እንቀበላለን ማለት ነው። ሊግ ካምፓኒው ግን ካስቀመጣቸው ደጋፊዎች የተገብራሉ ክለቦች መተግበር አለባቸው ተብለው የተቀመጡ ነጥቦች በዝርዝር በጽሁፍ ደረጃ ነው እንጂ የተቀመጡት በተግባር ክለቦች ሲፈጽሟቸው አናይም ማለት እያንዳንዱን ዝርዝር መረጃ ለምሳሌ ስቴዲየም ውስጥ በማይክሮፎን ማስተማሪያነት አይሰጡም ክለቦች እያወጡ ደጋፊዎቻቸውን ሲያስተምሩ በመገናኛ ብዙሃን አናይምና ሊግ ካምፓኒውም ቅጣቱን ከማስቀመጥ ጥፋቱ ሲደርስ ከመቅጣት ባለፈ በማስተማር በኩል ያለበትን ክፍተት ክለቦችስ እንዴት ነው ሪአክት የሚያደርጉት? አሁን ባህር ዳር ላይ ምን ያየው ነበር ድሮ በዝርዝር እየተጠቀሱ ይሄን ማድረግ እንደዚህ ያስቀጣል ይሄን ማድረግ ትክክል አይደለም እያሉ ያስተምሩ ነበር እና አሁን የሊግ ካምፓኒው ውሳኔዎችስ ለምንድን ነው ሪስትሪክት የተደረጉት የሚለውን ማብራራቱ ለደጋፊዎች ተገቢ አይደለም? እሱ ነው የኔም ጥያቄ ስለነበር ሊግ ካምፓኒው አሁን ለዲሲፕሊን ኮሚቴው ጋር ባለፉት ከዚህ ባህር ዳር ከመጡ ጊዜ በኋላ በየቀኑ እንነጋገራለን እንገናኛለን። ስፔሻሊ ከኛ ጋር በጣም ነው ቀረቤት አላቸውና እናወራለን። ምንድነው አመቱ ሲጀመር የሊግ ካምፓኒው የሚያወጣቸው ህግጋቶችን ለየክለቦቹ ይበትናል። ይሄ እነዚህ ነገሮች ያስቀጣሉ እነዚህ ነገሮች አያስቀጡም ተብሎ የሚሰጥህ ህግ አለ። ያ ህግ ምንድነው ክለቦች ይቀበሉና ያስቀምጡታል አያወርዱትም ወደታች። ለዛ ነው አሁን ደጋፊውንም እንዳትወቅስ የሚያደርግህ ያ ነው። ምክንያቱም ምንድነው የሚያስቀጣኝ የሚለውን ነገር አያውቀው። ከዚህ በፊት ዳኛን መሳደብ እናስታውሳለን እኮ ብዙ ዳኞች እኮ ዳኛ ሌባ ዳኛ ምናምን ብዙ ተብለዋል። ብዙ ተጫዋቾች ተሰድበዋል። አዎ ያኔ ቅጣት አልነበረም ምክንያቱም አሁን ደግሞ ቅጣት ሆኖ መጥቷል። ኢቭን ለምሳሌ ቡና ሲቀጣ አሰልጣኙን ተሳደባችሁ ተብሎ ነው ደጋፊዎቹ የተቀጡት። የኛን ሁለተኛውን ቅጣት ስትወስደው ተጫዋቾቻችንን ሰድበን የተቀጣ ነው ገብቷል። ይሄ የሆነበት ምክንያት ምንድን ነው? ደጋፊዎቹ እውነት ይሄን ነገር አውቀውታል ወይ? አንዳንዴ ሁሉንም ነገር ደግሞ ወደ ደጋፊዎቹ መጫንም ተገቢ ስለማይሆን ማለት ነው። ምክንያቱም እያንዳንዱ ሊግ ካምፓኒም እንደ ሊግ ካምፓኒነቱ እንደ አወዳዳሪ አካል አድሬስ ማድረግ ያለበትን ነገር በሙሉ አድሬስ ማድረግ መቻል አለበት። ያንን ባላደረገበት መንገድ ዝም ብለህ የሆነ ነገር ሲመጣ ቅጣት ወደ ቅጣት መሮጥ አይደለም። ማስተባበያውን ነገር መስጠት መቻል አለብህ። ትምህርቱን ማውረድ መቻል አለብህ። እሱ አውርዶ ደግሞ ክለቦች ከሆነ ያዙት ደግሞ ክለቦችን ለምን አላወረዳችሁም ብሎ ደግሞ መጠየቅ መቻል አለበት።
ምክንያቱም ያንን ነገር ሲያውቀው ያኔ ሜዳ መግባት ያስቀጣል ተባላል፣ ዳኛ ይሰደባል፣ ተጫዋች ይሰደባል፣ ሜዳ ግን አይገባም ነበር። ለምን እንደሚያስቀጣ ስለሚታወቅ ማለት ነው ከዚህ በፊት። አሁን ላይ ደግሞ ስድቦች የሚያስቀጣሉ ተብሏል። ስድቦቹ ያስቀጣሉ ከተባለ ለምን አልወረደም ወደ ታች ነው? አሁን አንዳንዶቹን ሲሳደብ ስትሰሙ ተጫዋችን የሰደብኩ ልክ ሲያሸንፍ ጀግና እንደምለው ሁሉ ሲያጠፋም ሰድቤዋለሁ ይልሃል። ይሄ ያስቀጣሉ ወይ ነው ጥያቄ። ይሄ የሚያስቀጣ ከሆነ የሚያስቀጣበትን ነገር አውርደ መነጋገር መቻል ስላለብህ፣ ወደ ደጋፊው አድሬስ ማድረግ መቻል አለብህ እንጂ ዝም ብለህ የሆነ ቃል ተወረወረ ተብሎ ወደ ቅጣት የምትንደረደር ከሆነ ስፖርቱንም እንጎዳዋለን። ምክንያቱም ሰው ኢሞሽናል ይሆናል። አንዳንዴ ምን ስሜታዊ እንደሚያደርግ ድንገት እኮ ብድግ ብለህ ትዘላለህ አይደል እንዴ? ያ ስሜት የሚቀሰቅስ ነገር ነው። ሳታስበው ከአንደበት የሚወጡ ቃላቶች ሊኖሩ ይችላሉ። አስበበት ሳይሆን በስሜት የሚመጣ ወርዶች አንደበት ይወጡና ሰዎች ልታስቀየም ትችላለህ። ልክ እንደዛው ሁሉ ይሄኛውንም ደግሞ በደንብ አድሬስ መደር ከተቻለ እኛ የጨዋ ደጋፊ ባለቤቶች እኮ ነን። ጥሩ ሲጋ የሚጨምረው ነገር ምንድን ነው? ሊግ ካምፓኒ ወይም አወዳዳሪ አካሉ ደጋፊን የሚመለከት ነገር በደጋፊ ማህበሩ የሚያስቀጡም ሆነ የተለያዩ ነገሮችን ሲኖሩ በእኛ በኩል በደጋፊ ማህበሩ በኩል አውርዶ ወይም የተለያዩ ስልጠናዎችን ሰጡ፣ ካለዛ ደግሞ ክለቡን የሚመለከት ሲኖር ወደ ክለቡ ደጋፊ ማህበሩ የሚመለከት ሲሆን ደጋፊ ማህበሩን አድርጎ በዛ አግባብ መሄድ ካልተቻለ ቅድም ጥሌ እንዳነሳው እንደው በቃ ሜዳ ውስጥ ላይ ሆነህ የታዩ ነገሮችን እያንዳንዷን እንደ ወደ ቅጣት የምታወርደው ከሆነ ትክክል ስለማይሆን ይሄ ለቀጣይ ቢታይ ነው። አዎ ደግሞ ቀጣይ ጨዋታዎች በየሜዳ የሚደረጉ ከሆነ የቅጣቱ ሁኔታ የሚያስፈራ ገጽም ሊኖረው ይችላል። አሁን ሁሉም ክለቦች በአንድ ሜዳ ተጫውቶ ነው ይሄን ነገር እየተመለከትንና ሲዳማ ላይም፣ ጎንደር ላይም፣ ባህር ዳር ላይም፣ አዲስ አበባ ላይም፣ ድሬዳዋ ላይም ጨዋታ በሚደረግ ጊዜ ሌላ መልክ ሊኖረው ይችላል እና ስጋትም ስላለ ነው። ከዚህ አንጻር ምንድን ነው የምትለው? ልክ ነህ። አሁን ይህም የአወዳዳሪ አካሉ እነዚህን ነገሮችን ወደ ደጋፊ አውርደንኛ ለደጋፊዎቻችን አቅጣጫ እንድናስቀምጥ ከእኛ ጋር መመካከር አለበት። ከ16ቱ ክለቦች ጋር ያሉ ምን ያስቀጣል፣ ምን እንትን ይላል የሚሉትን ከክለቡ ጋር ሳይሆን ወደ ደጋፊ አወርዶ ደጋፊዎቻችን እኛ በጥሩ ዲሲፕሊንና አደጋገፍ የሚሄዱበትን ነገር እንድናመቻች ለቀጣይ ይሄ በደንብ መሰራት አለበት የሚለውን ለማስፈር ፈልጌ ነው። ምናልባት አሁን እስኪ ለአንተ እድሉ ልስጥና ወደ ጥሌ ሄዳለሁ። በዚህ አመት የፕሪሚየር ሊጉ ፉክክር ላይ ያላችሁን ውጤታማነት እንዴት ገመገማችሁት? እንደ ደጋፊ እንዴት አያችሁት? ለዋንጫ ለመድረስ የምታደርጉትን ፉክክርስ እንዴት ነው ልታስቀጥሉ የምትችሉት የሚለውን ነገር እስኪ ንገረኝ። እውነት ለመነጋገር አሁን ጥሩ መነሳሳትና መነቃቃት አለ። ከደጋፊዎቻችን እስከ ተጫዋቾቻችን ድረስ ደስ የሚል ድባብና ስሜት አለ። ምክንያቱም ከታች ነው የነበርክ፣ ወደ ላይ ስትመጣ ከተጫዋች አንስተ እስከ ደጋፊ መነቃቃት ይፈጥራል። ኢቭን በኮችንግ ስታፉ ሁሉ የተለየ ድባብ አለ፣ ጥሩ ስሜት አለ። ይህንን ቀሪዎችን ጨዋታም ደጋፊዎቻችን በማስጓዝ በአማረ ሁኔታ የመጨረሻውን ውጤት እንጠብቃለን ብዬ አስባለሁ። በአንጻሩ ደግሞ ባህር ዳር ከነማ አሁን በቀሪ 5 ጨዋታዎች ራሱን አጎልብቶ ወደ ሜዳ መግባት ያለበት ሰዓት ነው እና የደጋፊዎች ሚና ከጀርባ ምንም ጥርጥር የለውም ያስፈልገዋል። ቀደም ሲል አንተ እንዳልከው መወቃቀሱ ሳይሆን ክለቡን በማትረፍ ክለቡን ውጤታማ በማድረግ በኩል ላይ ሁሉም ሰው መረባረብ አለበት እና እነዚህ 5 ጨዋታዎች ደግሞ የጣናው ሞገድ በፕሪሚየር ሊጉ እንዲቆዩ የሚያደርጉ ናቸው፣ ካለው ስጋትም ነጻ የሚያወጡ ናቸው እና ለመወቃቀስ ለነበረው ችግር መፍትሄ ለመስጠት በኋላ ላይ እንዳለ ሆኖ ካሁኑ ግን እንዲሁ ያለውን ትምህርት ይዞ ከፊት ከፊቱ ያለውን ነገር ውጤት ለማምጣት የሚደረገው ሂደት እንደ ደጋፊ ማህበር እንዴት ይታያል? ያው ማለት በእግር ኳስ የሚያጋጥመው ነገር እኛንም ገጥሞ ያው በዚህ ሰዓት ምንም ነገር ማሰብ አንፈልግም እኛ፣ ምክንያቱም ምንም የሚያሳስበን ነገር ስለሌለ ማለት ነው። ውጤት ነው፣ ውጤት ይመጣል። ብዙ ጊዜ የምንናገረው ነገር ምንድን ነው? ያው በእግር ኳስ ማሸነፍ መሸነፍ የተለመደ ነው። ነገር ግን መጀመሪያ ጠብቀን ሆነ ከነበረው ነገር አንጻር አሁን ያለንበት ደረጃ አይገባንም ነበር፣ ግን ኦልሬዲ ሆኗል።
ከሆነ በኋላ ደግሞ ምን ማድረግ አለብን ብለህ እዛ ላይ ነው የምትሰራው። ምክንያቱም ጎዶሎህን ካወቀው ጎዶሎህን ለመሙላት ነው የምትመሯሯት ያለብህ እንጂ ያለህን ነገር ለማጠንከር ብዙም ያን ያክል ሩጫ ካልሆነ በስተቀር ትርጉም አለው ብዬ ስለማላስብ። ነገር ግን እንደ ባህር ዳር ከነማ ደጋፊዎች ከኛ የሚጠበቅብን ነገር አለ። 15 ነጥብ ነው አሁን ያለው፣ 5 ጌም ማለት 15 ነጥብ ማለት ነው። ምናልባት 6 ነጥብ ብናገኝ ምንም አይነት ነገር ላይኖርብን ይችላል። ደጋፊዎቻችን ግን ስነ ልቦናቸው ከዚህም በላይ ነው። የክለቡ ታላቅነት ስለሚታወቅ ባህር ዳር ትልቅ ክለብ ነው የመጣበት። ምናልባት ፕሪሚየር ሊጉን የተቀላቀለበት አጭር አመት ቢሆንም እየሰራቸው ያሉት ስራዎች ግን በጣም ትልቅ ናቸው። እንዲህ የትልቅ ከተማ መለያም ስለሆነ ማለት ነው። ምክንያቱም የአማራ ርዕሰ መዲና ከተማ ነች። ይችን ከተማ ደግሞ ወርቅ አድርጎ የያዛት ደግሞ ደጋፊውም ክለቡም መኖሩ ነው እና ክለቡ አንድ አድርጎናል። አንድነታችን በዚሁ ይቀጥላል። ነገር ግን ከውጤት አንጻር ማድረግ ያለብንን ነገሮች በሙሉ ማድረግ አለብን። ምክንያቱም አሁን እንዳልከው ነው፣ ስጋት ሊኖር ይችላል። ምን ያለብኝ አለብን ብዬ አላስብም። ምክንያቱም 15 ነጥብ እንወስዳለን። አንዳንዴ እድልም የፈለገ ፕሮፌሽናል ብትሆንም እድልም ከጠመመ ደግሞ ብዙ ነገሮች ሉዝ ልታረግ ትችላለህና ደጋፊዎቻችን ከዚህ ጋር ተያይዞ በጣም ትልቅ ስራ እየሰሩ ነው። ሜዳ ላይ ምን ማድረግ እንዳለባቸው እኛ ሳንነግራቸው ያውቃሉ እነሱ። ክለቡ ምን እንዳለውም ክለቡ ራሱ ያውቃል። ምክንያቱም ከተጫዋቾቹም በላይ ደጋፊው ለዚህ ክለብ ብዙ ነገር ሆኗል። ከዚህ በፊት የምናውቀው ነው። ብዙ አካል የጎደለ አለ። ያም ሆኖ የመጣ ክለብ ደግሞ እንዲህ እንደቀልድ ዝም ብለህ የምትተወው ወይ ተስፋ የምትቆርጥበት አይደለም። የትም ሄደ የትም አብረህ ሆነ። ምክንያቱም የተጣበቀ አካል ክን ቆርጣ አትጥለው እንደዛ እስከሆነ ድረስ ማለት ነው። ሶ ሜዳ ላይ ያላቸውን ነገር ለማድረግ ከአሁኑ ዝግጅት ጀምሯል። እስከ ትናንትና ድረስ ውይይቶች ነበሩን። ምን ማድረግ አለብን፣ ምን መስራት አለብን የሚለውን ነገር እየሰራን ያለን። እሱን ሜዳ ላይ ስንገናኝ እንግዲህ ከውጤቱ ጋር አብረን እንደምናየው ይሆናል ማለት ነው። ጥሩ። አሁን ብዙ ጊዜ ደጋፊዎችን ስናነሳ የገቢ ምንጭም ናቸው ለክለቦቹ የሀብት ምንጭ ናቸው። ከዚህ ከትኬት ቆርጦ ወደ ሜዳ ከመግባት ባለፈ ብዙ ለክለቦቹ የሀብት ምንጭ ሲሆኑ ይታያሉና በርከት ያለ ደጋፊ ያላቸው እንደ ባህር ዳር፣ ፋሲል አይነት ክለቦች እንዲሁ በቀጣይ ከመንግስት ድጎማ ተላቀው በራሳቸው እንዲቆሙ ከማድረግ አንጻር ሰፊውን ደጋፊ በመጠቀም በኩል ምንድን ነው ሊሰራ የታሰበው? ተመሳሳይ ጥያቄ ስለሆነ በየተራድሩ ልስጣችሁ። ምክንያቱም ይሄ መሰረታዊ ነው። ደጋፊ ማለት ከክለብ ጀርባ የሚጠበቅባቸው ነገር ስለሆነ ምንድን ነው የምትሉት? መልካም። ደጋፊ ማለት ያው ምንም አይነት ጥያቄ የለውም፣ 12ኛ ተጫዋች ማለት ነው። በደጋፊዎቻችን ላይ እንደውም አሁን ቀጣይ በ2015 ብዙ እቅዶች ተይዟል። ምክንያቱም ደጋፊውን መጠቀም ካልቻልክ ባለህ ደጋፊ እንደ ፋሲል ከነማ ደጋፊ በንቅናቄዎች ላይ እየተጠቀም ብዙ ስራዎችን መስራት ካልቻልክ ትቸገራለህ። ስለዚህ እቅዶችን በማዘጋጀት የተለያዩ ነገሮችን በመስራት ደጋፊዎቻችን ከምን ጊዜውም የበለጠ የገቢ ምንጭ እንድናረጋቸው ብዙ እቅዶች አሉ። ክለቡም ጋር የተያዙ እቅዶች አሉ። በጋራ ሆነን ነው ክለቡና ደጋፊ ማህበሩ የሚሰራው። ይሄንን የተሻለ ለማድረግ አቅደን ለ2015 በሚገባ እንሄዳለን ብለን እናስባለን። አዎ፣ ሰሞኑንም የቦርድ አባላትን ምርጫ ስታከናውኑ ከደጋፊ አንጻር ያነሳችሁት ሀሳብ አለና ምንድን ነው? አዎ፣ ከደጋፊ አንጻር ያነሳ ነው ምንድን ነው፣ አሁን በአዲሱ የቦርድ አወቃቀር ከደጋፊ ማህበሩ ሁለት የቦርድ ሜምበር ከዚህ በፊት አልነበረውም። አሁን ግን በሁለት የቦርድ ሜምበር ከደጋፊ ማህበሩ ቦታ እንዲይዝ አድርገን አዳዲስ አመራሮችን ማምጠናል። በቀጣይም ከነሱ ጋር የተሻለ ስራ ሰርተን በአለን ነገር ደጋፊውን መጠቀም እንችላለን ብዬ አስባለሁ። ጥሩ። ባህር ዳር ከነማ እንደ ክለብ በርካታ ደጋፊዎች ያሉት ነው። ከቅርብ ጊዜያት ወዲህ ለደጋፊዎች በደጋፊዎች ይከናወኑ የነበሩ ተግባራት ወደ ክለቡ ዞረዋል።
ምናልባት በስምምነት የሚሰሩ ስራዎች ካልሆኑ በስተቀር ደጋፊውንም መደጎም በአንዳንድ በኩል ያስፈልጋል። ይሄ ማህበሩ ደግሞ ጠንካራ ካልሆነ ደጋፊው ማኔጅ ማድረግ ሊቸግረው ይችላል እና እነዚህን ትልልቅ ግዙፍ ተግባራት ለማከናወን ደጋፊው ምን ይሰራል? ወደፊት ክለብ ውስጥ ደጋፊውንን ደጋፊ ማህበሩን እንዴት ነው ሊያግዘው የሚገባ የሚለውን ነገር እስኪ እናብራራ። ክለቡና ደጋፊ ማህበሩ የተለያዩ ናቸው ብዬ አላስብም። ምክንያቱም ክለቡ ከሌለ ደጋፊ ማህበሩ አያስፈልግም። አሁን ነጣጥሎ ማየቱ ነው ትልቁ ክፍተቱ። ምክንያቱም እያንዳንዱ ነገር ለምሳሌ ሎጎ አለ። ሎጎውን ስታወጣው የክለቡ ሎጎ ነው። የክለቡ ሎጎ ተጠቅመህ ነው ደጋፊ ማህበሩ የተለያዩ ጥቅማ ጥቅሞችን እያመጣ ለክለቡ ድጎማ ማድረግ ያለበት ብዬ ነው የማስበው። ክለቡ ስራው ሜዳ ላይ ነው ያለው ብዬ ነው የማምነው እኔ። ምክንያቱም ሜዳ ላይ ያለውን ስራውን ነው መስራት ያለበት። ምናልባት ከዚህ በፊት በደጋፊ ማህበሩ ማሊያ ይመጣ ነበረ፣ ስካርፖች፣ ማሊያዎች፣ አይነት ቁምጣዎች፣ ብዙ ነገሮች ይመጡ ነበረ። እነዚህ ነገሮች አሁን ክለቡ ነው በዋናነት እያስተዳደራቸው ያለው። እሱ ነገሩ ክለቡ የሚያዘው ደጋፊ ማህበሩ የሚያዘው አንድ ነው ለእኔ። ምክንያቱም ደጋፊ ማህበሩ ቢያመጣው ያንን ነገር ቆጥሮ የሚረከበው ደጋፊ ማህበሩ ነው። ከማን የሚረከበው? ከክለቡ ነው። ሽጦ ደግሞ መልሶ የሚያስረክበው ለክለቡ ነው። እኛ ልናደርግ የምንችለው ለደጋፊዎቻችን የስራ እድል መፍጠር ነው። መስራት ያለባቸውን ስራ እንዲሰሩ ነው። እየደገፉ በባዶ ጉሮሮ ነው ሲጮሁ የሚውሉት ያለ ምንም ነገር ማለት ነው። ይሄን ክለባቸውን ከመውደድ አንጻር የመጣ ነገር ነው። ነገር ግን መሰራት ያለባቸው በጣም ትልቅ ብዙ ስራዎች አሉ። በመሀል የሆኑ መሻከሮች ስለነበሩ ትልቅ ጋፕ ተፈጥሮ ነበር እና እነሱ ነገሮች ናቸው። አሁን ተስተካክሏል። ምንም ያንተ የእኔ ስራ የሚባል ነገር የለም። ክለቡን እስከጠቀመ ድረስ የቦርድ አመራር የምትለው ማድረግ ይችላል። የክለቡ ስራ አስኪያጅ የምትለው ማድረግ ይችላል። ደጋፊ ማህበሩ ማድረግ ይችላል። ይሄ መናበብ ስለመጣም በመናበብ የምታደርገው ነገር ነው። ለክለብ እስከሆነ ድረስ የቆም ነው። የኔና ያንተ ዲያሎግ ማድረግ ትርጉም የለው። ምክንያቱም ክለቡን እስከጠቀመ ድረስ ካልሆነ በስተቀር ክለቡን ለማይጠቅም ነገር እኔና አንተ ብንቀቀር ለውጥ ስለማያመጣ ማለት ነው። ማድረግ ያለብን ነገር ምንድን ነው? ተናበን መስራት ያለብን ነገር ለክለቡ የሚጠቅመው ምንድን ነው? ከክለቡ ጋር በምን መንገድ ነው ክለቡን የተሻለ ነገር ልናደርገው የምንችለውን ነገር የሚለውን ተነጋግረን ጨርሰናል። መስራት ያለብንን ነገር በጋራ እንሰራለን። ልዩነት የለንም አንድ ነው። ጥሩ። እንግዲህ ያው ያለን ሰዓት እየተጠናቀቀ ነው። በቀሪ 2 ደቂቃ አንዳንድ ደቂቃ አላችሁ መልእክት አስተላልፉና ያላነሳ ነው ሀሳብ ካለ ፕሮግራማችን እናጠናቀቅ። በዚህ አጋጣሚ ማለት ደጋፊዎቻችን በዚህ ሰዓት እያደረጉ ያሉ ነገር አለና ነገም ከነገ በኋላ የሚያደርጉት ነገር አለ፣ የሚቋረጥ ነገር አይደለም። ጊዜያቸውን ሰጥተው ራሳቸውን ጎድተው ለሚያደርጉት ነገር በሙሉ ክብር አለኝና በጣም ነው የማመሰግናቸው። ጊዜ ያክብርልኝ ነው ማለት የምፈልገው። እዚች ጋ ግን ከተፈቀደልኝ አንድ ክሪቲካል የሆነ ኬዝ አለ፣ እሱም ባነሳ ደስ ይለኛል። ሁላችንም እናውቀዋለን፣ የስፖርት ቤተሰብ ነው። ሚሊየን ታዬ በጣም በጤና መታወክ ላይ ነው ያለና እንደ ሚዲያ እናንተ መስራት ያለባችሁ ነገር አለ ብዬ አስባለሁ። ለዚች ሀገር እየሰራን ነው። ሚሊየን ታዬ ባህር ዳር ከነማ አሰልጣኝ ነው። በዚህ አጋጣሚ እና በጣም ብዙ ከልጅነታችን ጀምሮ አእምሯችን ላይ ተቀርጸው ካለፉ የስፖርት ሰዎች ከፊት የምናገኘው እሱን ነው እና በዚህ ሰዓት አልጋ ላይ ነው የሚገኘው፣ ታሞ ተኝቷል። በተቻለ መጠን የትኛውም የስፖርት ቤተሰብ ስፔሻሊ ባህር ዳር ላይ አሁን 16 ክለቦች አሉ። 16ቱም ክለቦች ምናልባት ከካዝናቸው ማውጣት ባይችሉ እንኳን ከሜዳ ገቢ ከሚያገኙት ነገር ላይ የተወሰነ ነገር እንዲያደርጉለት እንፈልጋለን። የኛ የደጋፊ ማህበሩ ጥያቄ ነው። በተረፈ በሙሉ ጤንነት ተመልሶ ደግሞ እቺን ከተማ በስፖርት የተሻለ ከፍ ያደርጋታል ብዬ አስባለሁ። እግዚአብሔር እንግዲህ መጨረሻውን ያሳምርላት ነው ማለት እንፈልገው። አመሰግናለሁ። ጥሩ። ሼፍ ባንታዩ፣ እኔም ያው ቀሪዎችን ጨዋታ ፍጹም ሰላም በሆነ የእኛ ደጋፊዎች ከዚህ በፊት እንደሚያደርጉት በምርጥ ድባብ ቀሪዎችን ጨዋታ አሸንፈን ያው ሻምፒዮን እንድንሆን ለደጋፊዎቻችን መልክቴን አስተላልፋለሁ። ጥሩ። ክብራትና ክብራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የስፖርት ትንታኔ ሰዓታችን እስካሁን የተከታተላችሁትን ይመስላል። ደጋፊዎች ከክለቦች ውጤታማነት ጀርባ ያላቸው ሚና ምንድን ነው የሚለውን በስፋት አንስተን ተወያይተናል። እንግዲህ የፋሲልና የባህር ዳር ከነማ እግር ኳስ ክለብ የደጋፊዎች ማህበር ፕሬዚዳንቶች እዚህ ተገኝተው ምላሽና አስተያየቶቻቸውን ሰጥተዋል። እንግዲህ የሁለቱ ክለብ ደጋፊዎች የነበራቸው ወንድማማችነት፣ አንድነትና ፍቅር ወደፊትም ተጠናክሮ
ይቀጥላል። ብዙ መረጃዎችና ቁም ነገር ሐሳቦች እንዳገኛችሁ ተስፋ እናደርጋለን። ባንታዮ ታምር የፋሲል ከነማ ደጋፊዎች ማህበር ፕሬዝዳንትና ጥላውን ስንቴ የባህር ዳር ከነማ ደጋፊዎች ማህበር ፕሬዝዳንት እዚህ ስቱዲዮ ድረስ በመገኘት ለነበረን ቆይታ እናመሰግናለን። እስካሁን የተከታተላችሁትን ፕሮግራም በማቅረብ መልሰው ጥበቡ ከመላው ስቱዲዮ ሙያተኞች ጋር አብሬያችሁ ቆይታ አድርጌያለሁ። ሰላም።